የእግዚአብሔር መልእክተኛ በሚል አንዳንድ ሀሳብ አንስተን ተነጋገርን እና ምን አይነት ነው እግዚአብሔር መልእክተኛ? እግዚአብሔር መልእክተኛ መልእክት ከመምጣቱ በፊት ምንድን ነው እግዚአብሔር ያደረጋቸው ነገሮች ብለን ለእግዚአብሔር መልእክተኛ እግዚአብሔር ያደረጋቸውን ነገሮች ከሕዝቅኤል ምዕራፍ አንድ ላይ አየ። ህዝቡ የነበረበት ሁኔታ ነበረ። ነቢዩ ያለበት ሁኔታ አለ። የክህነት አገልግሎት እየጠበቀ በነበረበት እድሜው 30 ዓመት ሲደርስ ነው በብሉይ ኪዳን ስርዓት አንድ ሰው የክህነት አገልግሎት ማገልገል የሚጀምረው። ግን በዛ ወቅት እሱ በባቢሎን ምርኮ ነበረ። የካህን ልጅ ከመሆኑ የተነሳ የክህነት አገልግሎቱን እየተጠባበቀ በነበረበት ጊዜ ያ ነገር ሀብትን ሊያደርግ የሚችልበት ሁኔታ ተቀይሯል። በምርኮ ምድር ስለነበረ ካህን መሆን አይችልም። ስለዚህ ያንን አይነት ሁኔታ ውስጥ እያለ ነው እግዚአብሔር ነቢይ አድርጎ ቀባው። ስሙ ለዘላለም ይባላል። የማይቻል የሚመስል ሁኔታ ውስጥ እግዚአብሔር በወደደውና በፈለገው ጊዜ ሰዎችን ለራሱ ፈቃድ የሚጠቀም አምላክ ነው። ስለዚህ እግዚአብሔር መልእክተኞቹን ራሱ ነው የሚመርጠው። እኔ ልላክ ብለን ሳይሆን እሱ ራሱ ሊልከን ወዶ ካለንበት ሁኔታ ሊያወጣን ፈልጎ እግዚአብሔር ይልካል። ይሄ የሚላከው መልእክተኛ ሕዝቅኤልን ስናይ ደግሞ ሕዝቅኤል ራሱ እንኳን በምርኮ ምድር ውስጥ ያለ ተስፋ አስቆራጭ በሆነ ሁኔታ ውስጥ ከህዝቡ ጋር አብሮ የሚኖር ሰው የሚታየው ሁኔታ ከዚህ ሁኔታ ውስጥ ማን ሊያወጣን ይችላል በሚባልበት ወቅት የእግዚአብሔር መልእክተኛም የዛን በመካከላቸው ባለው አስጨናቂ ሁኔታ ውስጥ ፓርት ኦፍ ኢት ሆኖ የሚኖር ሰው ነው። እሱ ከሌላ ቦታ አይደለም የመጣው። እግዚአብሔር በምርኮኞች መካከል የተቀመጠውን ሰው ነው የተጠቀመው። ስለዚህ ስንጠቃ ነገር ሲያስጨንቀን፣ ሁኔታ ከባድ ሲሆን ከሌላ ስፍራ ሳይሆን እግዚአብሔር ከመካከላችን ሰው ያስነሳል። እግዚአብሔር ሰውን ለመጠቀም የግድ ከሩቅ ቦታ፣ ሰላም ከሰፈነበት ቦታ፣ ነገር ከተሳካበት ስፍራ እግዚአብሔር አያመጣም። እግዚአብሔር ሊያመጣ ሲፈልግ ከኛው ከተጠቃ ነው፣ ከኛው ደከመን ካለው፣ ከኛው መነሳት አንችልም ካለው ሰዎች እግዚአብሔር ሰው ያስነሳል ብለን ተነጋገር እና እግዚአብሔር ወደዚህ ወደ እግዚአብሔር ሰው ሲመጣ በምርኮ ምድር ወደ ነበረው እግዚአብሔር ሊልከው ወደ ፈለገው ሰው ሲመጣ የሆነው የመጀመሪያ ነገር ሰማያት ተከፈቱ ነው። እግዚአብሔር ወደዚህ ሰው ሲመጣ ሰማያት ተከፈቱ ይላል የእግዚአብሔር ቃል። የእሱ የሆነውን ነገር እንድንቀበል በእግዚአብሔርና በሰው መካከል ያለው አክሰስ ክፍት እንዲሆን እግዚአብሔር አስቦ ሰማይን ከፈተው ይላል። ይሄ ደግሞ በዛም ዘመን ለነበረ ብቻ ሳይሆን በአዲስ ኪዳን ላለነው ሰዎች ሰማይና ምድር መራራቅ ቀርቶ ኢየሱስ ክርስቶስ በመስቀል ላይ ሲሞት በቤተ መቅደስ የነበረው መጋረጃ ለሁለት በመቀደሉ ምክንያት በእኛና በእግዚአብሔር መካከል ያለው ግንኙነት ጤናማ ሆነ፣ ሰማይ ተከፈተ። ስለዚህ እኛ ባለንበት ስፍራ ሁሉ ሰማይ ክፍት ነው። ጌታ ስሙ ይባረክ። ሰማይ ለማስከፈት አንሄድም። ኢየሱስ ክርስቶስ በመስቀል ላይ ከመሞቱ የተነሳ በእኛና በእግዚአብሔር መካከል የነበረው የጠብ ግድግዳ ስለፈረሰ አክሰስ አለን። ስለዚህ እኛ ባለንበት ሰማይ ክፍት ነው። ጌታ ስሙ ይባረክ። ይህንን ሁሌ መርሳት የለብንም። ማንኛውም አይነት ሁኔታ ውስጥ ልንሆን እንችላለን፣ ግን ሰማይ ክፍት ነው እና ሰማይ መከፈት ብቻ አይደለም፣ ግን የመጣ ነገር አለ ብለናል። እግዚአብሔር ሲመጣ የእግዚአብሔር እጅ በእኔ ላይ ሆነ ይችላል። ይሄን ነገር የማደርገው ይሄን ነገር የምፈጽመው እኔ ሳልሆን እግዚአብሔር ራሱ ነው። የእግዚአብሔር እጅ ወደ መራኝ ስፍራ እሄዳለሁ፣ እግዚአብሔር ወደ አንቀሳቀሰኝ ስፍራ እንቀሳቀሳለሁ። ስለዚህ እንቅስቃሴ በእኔ ፍላጎት ሳይሆን መልእክት ሰጪ በሆነው በእግዚአብሔር መልእክተኛ ሊጠቀም በወደደ በእግዚአብሔር እጅ ነው ያለው። የወደደውን ሊሰራብኝ የፈቀደውን ሊያደርግብኝ ሰጥቼዋለሁ ወይም ራሴ። ስለዚህ ሁኔታውን የሚቆጣጠር ነገሩን የሚያሽከረክረው እግዚአብሔር ነው። እጁ በእኔ ላይ ነበረች ብሎ ይናገር። እሱ ብቻ አይደለም፣ እግዚአብሔር እጁ በእኔ ላይ ስትበጣ አይኖች የተከፍተው ማየት ጀመርኩ ይላል። እግዚአብሔር እይታዬን ቀየረው። የማየው የነበረው ምርኮኛ ብቻ ነው። እመላለስበት የነበረው በምርኮኛ መካከል ነው። የሚታየኝ ሽንፈት ነው። ግን እግዚአብሔር አይኑን ከፈተ ብላ የእግዚአብሔር እጅ ስትመጣ ሰማይ ሲከፈቱ እግዚአብሔር አንድ ነገር አሳየኝ ይላል። የእግዚአብሔርን ክብር አየው ይላል። ለመግለጥ አቅቶት እንደዚህ ይመስል ነበር፣ እንደዚህ ይመስል ነበር እያለ የእግዚአብሔር ክብር ምን እንደሚመስል የእግዚአብሔር ባሪያ ተናገረ እና ሲናገር ያለፈበትን ሁኔታ ሲናገር መግለጽ ከመቸገሩ የተነሳ የእግዚአብሔር ክብር ምሳሌና መልክ ይህ ነበረ፣ ባየሁትም ጊዜ በግንባሬ ተደፋው ይላል። እግዚአብሔርን አይቶ መቆም ማንም ስለማይችል፣ ክብሩን አይቶ ማንም እንደነበረ መሆን ስለማይችል የነበረበትን ሁኔታ ረሳውና
የእግዚአብሔርን ክብር ሲያይ ለካ እግዚአብሔር ስንጠቀም ለካ እግዚአብሔር ምርኮ ምድር መምጣት የሚችል አምላክ ነው። በምርኮ ምድር እያለ ሁኔታው አስጨናቂ በሆነ ጊዜ ሊገለጥ የሚችል የሚወድ የሚፈልግ አምላክ መሆኑ እሱም ባወቁ ጊዜ በግንባር የተደፋ ነበር። ለካ እግዚአብሔር ወደ እኛ የሚመጣው እኛ ናስንለው ብቻ አይደለም። ስለኛ የሚያስብ ጌታ፣ ስለኛ የሚጠነቀቅ አምላክ እሱ ወደ እኛ ሲመጣ ልናደርገው የምንችለው በፊቱ ወድቀን ማምለክ ብቻ ነው፣ መስገድ ብቻ ነው። ያን ጊዜም በግሬ ተደፋው ይላል። በኋላ ድምፅ መጣልኝ ይላል፣ የሚናገረኝን ድምፅ ሰማው ይላል። ጌታ ስሙ ይባላል። ባለፈው ሳምንት ይሄን ነበር የተነጋገርነው የእግዚአብሔር መልእክተኛ ብለን። ከዛ በኋላ አንዳንድ ነጥቦችን እሱ ከተናገራቸው ሀሳቦች ተነስተን ተነጋገርን። ዛሬ ደግሞ የእግዚአብሔር መልእክት የሚል ነው። እግዚአብሔር መልእክተኛውን ለመልእክት ነው። ሁሉ ጊዜ በመጽሐፍ ቅዱስ ውስጥ እግዚአብሔር አለ፣ መልእክተኛ አለ፣ መልእክት አለ፣ መልእክቱን የሚቀበል ህዝብ አለ። ስለዚህ አሁን መልእክተኛውን ምንድን ነው እግዚአብሔር የሰጠው መልእክት? ምንድን ነው እግዚአብሔር ሊናገረው የወደደው ሀሳብ? አንድ ቃል አነብና አብረን እንጸልያለን። ሕዝቅኤል ምዕራፍ 36 ቁጥር 1 አንተም የሰው ልጅ ሆይ ለእስራኤል ተራሮች ትንቢት ተናገር። የእስራኤል ተራሮች ሆይ የእግዚአብሔርን ቃል ስሙ በል። ጌታ እግዚአብሔር እንደዚህ ይላል፣ ጠላት በእናንተ ላይ እሰይ፣ የጥንት ከፍታዎችን ለእኛ ርስት ሆኗል ብሏልና፣ ስለዚህ ትንቢት ተናገር እንደዚህም በል፣ ጌታ እግዚአብሔር እንደዚህ ይላል፣ ለቀሩት ለአሕዛብ ርስት ትሆኑ ዘንድ በዙሪያችሁ ያሉ ባድማ አድርገዋችኋልና ውጠዋችሁማልና እናንተም የተናጋሪዎች ከንፈር መተረቻና የአሕዛብ ማላገጫ ሆናችኋል። ስለዚህ እናንተ እስራኤል ተራሮች ሆይ የጌታን የእግዚአብሔርን ቃል ስሙ ይላል። እንጸልያለን። ሃሌሉያ። እግዚአብሔር መልእክተኛ ብቻ ሳይሆን መልእክተኛ የሚያደርገን እንድንላክ የሚያደርገን ትልቁና ዋናው ነገር ደግሞ መልእክት መኖሩ ነው። መልእክተኛ ያደረገን መልእክቱ እንጂ ሌላ ነገር አለ። ስለዚህ እግዚአብሔር መልእክት ሰጠ፣ ለእኛም መልእክት ሰጥቶና ወገኖች፣ እግዚአብሔር ሁሉም ቻ የሆንክ ሁሉም መጠቀም የምትችል በሁሉ መስራት የምታውቅ የዘላለም አምላክ ስምህ የተባረከ ይሆ። እግዚአብሔር አምላካችን ለመስራት ስትፈልግ እኛ ያለንበት ሁኔታ የማይከለክል በምድር ላይ ተገልጠህ ቃልህን ለመፈጸም ስታስብ ከልካል የሌለ የፈለግከውን በፈለግ ጊዜ ማድረግ የምትችል ከተጠቃ ሰዎች መካከል ተስፋ ከሌለው ስፍራ ፍቃድህን ለማድረግ የምትመጣ አንተ ነህ። እግዚአብሔር አምላካችን ሆይ ዓለማችን እየባሰች እየከፋች በሄደችበት በዚህ ዘመን መልእክተኛ አድርገህ መልእክት አስይዘህ እግዚአብሔር ሆይ ልትጠቀምብን ወደ እያንዳንዳችን ስለምትመጣ ባለ መልእክት ስላደረግከን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ዝም ብለን ወጪ ገቢዎች ሳንሆን፣ ዝም ብለን አምላኪዎች ብቻ ሳንሆን እግዚአብሔር ሆይ መልእክት ያለን መልእክተኞች፣ አምባሳደሮች እንደሆንን አንተ ተናግረህናልና እናመሰግናለን። መልእክት እንዳለው ሶስት ሰዎችን ስናገኝ እግዚአብሔር አምላካችን ወይ የልብህን ሀሳብ መግለጥ እንድንችል መንፈስህ እንዲረዳን ያንተ እጅ ከኛ ጋር ሆነ ወደ ፈቀድከው ስፍራ እኛን እንድታንቀሳቀስ በዚህ ቀን ሁለንተናችን ለአንተ እንሰጣለን። ጌታ እግዚአብሔር ሆይ ለሕዝቅኤል መልእክትን የሰጠኸው አምላክ ለእኛም ስለሰጠህን ስምህ ይባረክ። ቃልህን ባርክልን። በዚህ ቃል ውስጥ ያለ እውነት ሁላችን እንዲያገኝ ጌታ ሆይ በመንፈስህ በመካከላችን እንድትሰራ በጌታ በኢየሱስ ክርስቶስ ስም ጸለይ። እኔም ባሪያህን ማግዘኝ፣ ሕዝብህንም እግዚአብሔር በመንፈስ እንዲሰማ በነገር ሁሉ እንድትረዳ ከሚሰማው ቃል የተነሳ እግዚአብሔር ሆይ እኔም ሕዝብህም እንድንለወጥ ለፈቃድህ የተዘጋጀን እንድንሆን በኢየሱስ ክርስቶስ ስም ልትረዳን እለምናለሁ። ክብር ሁሉ በሰማይ በምድር ላንተ ይሁን፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። የሕዝቅኤልን መጽሐፍ ሳነብ በጣም በጣም እያነቃቃኝ የመጣ መጽሐፍ ነው። ብዙ ነገር እንደዚህ ይመስላል የሚል እግዚአብሔርን በተመለከተ እንደዚህ ይመስላል የሚል ብዙ መገለጫ ስለ እግዚአብሔር የሚሰጥ መጽሐፍ ነው። ግን በአብዛኛው በአዲስ ኪዳን ያለ አገልግሎትን የተመለከተ ነገር ያለበት መጽሐፍ ነው። በአዲስ ኪዳን ጌታ ኢየሱስ ክርስቶስ በመጨረሻ ሊያረግ ሲል የነገራቸው አንድ ነገር ነው። መንፈስን እስክትቀበሉ ድረስ ምን አታሉ? ከኢየሩሳሌም አትወጡ። ከዛ መንፈስ ከተቀበላችሁ በኋላ ግን እንዳደርጋላችሁ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮች ትሆናላችሁ ብሎ ጌታ ቀራ። ይሄንንም
የሕዝቅኤልን መጽሐፍ ስታነቁ የምታዩት ያለ እግዚአብሔር መንፈስ ነገር እንደማይሰራ፣ ያለ እግዚአብሔር መንፈስ ሁኔታዎች እንደማይለወጡ፣ እግዚአብሔር መስራት ሲፈልግ በመንፈሱ ወደ ሰዎች የሚመጣ አምላክ መሆኑን በጣም አብዝቶ የሚናገር ልክ ዘካርያስ ላይ እና አንተ ተራራ ሆይ ምንድነ በዘሩባቤል ፊት ተብሎ እንደተጻፈ አስጨናቂ ነገር በሞላበት ስፍራ እግዚአብሔር እንደዚያ ነው። ዘሩባቤል በመንፈሴ እንጂ በኃይልና በምርታት አይደለም። ነገር አስፈሪ ሆኖ ሊቆም ይችላል፣ ግን ነገር እንዳልነበር ማድረግ የሚችል ደግሞ እግዚአብሔር መንፈስ አለ። ስለዚህ ይሄ የሕዝቅኤል መጽሐፍ ስታጠኑት በጣም የሚያስደንቃችሁ በእግዚአብሔር መንፈስ ድጋፍ፣ በእግዚአብሔር መንፈስ ኃይል እግዚአብሔር በምድር ላይ ያደርግ ያለው የዘላለም አጀንዳ እንዴት አድርጎ እንደገለጠ በደንብ የሚተርክ መጽሐፍ ነው። ስለዚህ አንዱ አስደናቂ ነገር እሱ። ሁለተኛው በጣም የሚያስገርመው ካሉበት ሁኔታ ከወጡ በኋላ አይደለም፣ ባሉበት ሁኔታ ውስጥ ሆኖ እግዚአብሔር ሰውን ፈልጎ ወደ ሕዝቅኤል እንደመጣና በሕዝቅኤል በኩል ነገሮችን እንዴት አድርጎ እግዚአብሔር እንደሰራ የሚናገር ክፍል ነው። ትንሽ ለመግቢያ ያህል ባለፈው እንደተናገርኩት ይሄ ሁኔታ ሕዝቅኤል መጽሐፍ በተጻፈበት ይሄ ሁኔታ በነበረበት ጊዜ እስራኤል የነበረበት ሁኔታ በምርኮ ምድር ነው፣ በባቢሎን ምርኮ ምድር ውስጥ ነው ያለው። ንጉሱ እንኳን ሳይቀር የተማረከበት ጊዜ ነው። በእግዚአብሔር ቤተ መቅደስ ውስጥ ያሉ ነዋይ ቅዱሳት በሙሉ ወደ ምርኮ ምድር እንዲሄዱ ንጉሱ አሳልፎ የሰጠበት ጊዜና በዛ በሰናኦር ቤተ መቅደስ በጣዖት ቤተ መቅደስ ውስጥ የእግዚአብሔር ዕቃዎች የተቀመጡበት ጊዜ ነበር። ከዚህ የተነሳ ወደ 10,000 የሚሆኑ በመጀመሪያ ውስጥ የተማረኩ ምርኮኞች በነበሩበት ሁኔታ ውስጥ ነው እግዚአብሔር ይህንን መልእክት ለሕዝቅኤል የሰጠው። እና ሕዝቡ ስለ ራሱ ሲያስብ ምንድን ነው የሚለው ሕዝቡ ስንል የሕዝቡ ፍላጎት የሕዝቡ ስሜት ቁጥር 11 ላይ ሄዳችሁ ስታነቡ እንደዚህ ይላል። ምዕራፍ 37 ቁጥር 11 ላይ ወደ መጨረሻው፣ ስለዚህ ትንቢት ተናገር እንደዚህ ይበላቸው፣ ጌታ እግዚአብሔር እንደዚህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ። እስራኤልም ይሁን ወደ እስራኤል ምድር አገባችኋለሁ። ሕዝቤ ሆይ መቃብራችሁን በከፈትኩ ጊዜ፣ ከመቃብራችሁም ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆን ታውቃላችሁ። መንፈሴንም በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አኖራችኋለሁ። እኔም እግዚአብሔር እንደተናገርኩ እንዳደረግኩም ታውቃላችሁ ይላል እግዚአብሔር። ምን አይነት ሁኔታ ነበረ? ከመቃብር ጋር እየተመሳሰለ በመቃብር ውስጥ የሚኖሩ ያህል ስሜት የነበረበት ጊዜ እንዳሉ እነዚህ ሰዎች እናያለን። እኛ የነበርንበት ሁኔታና ነገር እንደዚህ ነው። ቁጥር 11 ላይ ላይ አጥንቶቻችን ደርቀዋል፣ ተስፋችን ጠፍቷል፣ ፈጽመንም ተቆርጠናል ብለው ያሉበት ጊዜ እና ሰዎቹ ያሉበት ሁኔታ በጣም ዲስከረጅ የሆነ ከዚህ ሁኔታ ልንወጣ አንችልም ባሉ ጊዜ እግዚአብሔር ነቢይን ወደ እነሱ ላከ። ጠላት ምንድን ነው የሚላቸው? ህዝቡ እንደዚህ አይነት ሁኔታ ውስጥ ያለ ጠላት ስንል ጠላትማ እንደዚህ አለ ይላል። ቁጥር 2 ላይ ምዕራፍ 36 ጠላት በእናንተ ላይ እሰይ የጥንት ከፍታዎች ለእኛ ርስ ሆነዋል ብለዋልና ስለዚህ ትንቢት ተናገር። ጠላት ምን እያለ ነው? ተቆጣጥረነዋል፣ ከተማችሁን፣ ተራራችሁን፣ በእናንተ ያለው ማንኛውም ነገር ተቆጣጥረነዋል፣ ደስ ብሎናል፣ እሰይ ብሎ ጠላት የሚያፌዝበት ጠላት ማላገጫ አድርጎ በእስራኤል ላይ የተነሳበት ጊዜ ነበር። አንድ ጊዜ አንድ መስሪያ ቤት ውስጥ አንድ አለቃና አንድ ሰራተኛ አይዋል እና በአለቃውና በሰራተኛው መካከል ሁሌ ግጭት ነበር እና በኋላ እንደገና ያው ሞት አይቀርም አለቀኛው ሞት እና በጣም ደስ አለው ያ ሰራተኛ አለቃው ሆኖ ሞት እና ከሞተ ከትንሽ ጊዜ በኋላ ስልክ ደወለና አለቀኛው ቤት ባለቤቷ ሰብሰብ አቶ ከሌን ፈልጌ ነበር አለ። ከዛ ሚስትየዋ ትንሽ ዝም አለች እና ሞቷል አለች። እሺ ብሎ ስልኩ ትንሽ ቀውን ቆይቶ ደግሞ እንደገና ደወለ። አቶ ከሌን ፈልጌው ነበር። ሚስትየዋ እየተጠራጠረች ድምፁን ሰምታው አቶ ከሌ ሞቷል አለችው። እሺ ብሎ ዘጋ። እንደገና ትንሽ ቀውን ቆይቶ ለሶስተኛ ጊዜ ደወለ። አቶ ከሌን ፈልጌ ነበር። በኋላ ሚስትየዋ ድምፁን በደንብ ኖቲስ ስላደረገች እንዴ ለምንድን ነው እየደጋገምኩ የምትጠይቀኝ? ከዚህ በፊት አንዴም ሁለቴም መሞቱን ነግሬሃለሁ አለችው። አይ የእሱን መሞት ደጋግመሽ ስትነግሪኝ ደስ ይለኛል
ብሏል። ምንድን ያስደሰተው? የዛ ሰው ነው። ያ ሰው እኮ ከዚህ በኋላ ሞቷል። ያ ሰው ከዚህ በኋላ ምንም እድል ፈንታ የለው። እሱ ነው እድል ያለው። በዛ ሰው ከመደሰት ይልቅ ነገሩን መለወጥ አለበት። እሱ ነው ያኔ ከሰውየው ጋር የነበረው ነገር ዛሬ የለም። ለምን? ሰውየው ሞቷል። ሰውየው ከሞተ እንኳን በኋላ የልቡ ክፋት ምንም ይፈልግ ነበረ? ከሰውየው ሞት የሚመጣ ድምፅ ሞቷል የሚል ድምፅ ስሰማ ያስደስተኛል። ጠላት እንደዚህ ያደረጋቸው ጠላት እስራኤል ምድራቸውን ማስለቀቅ ብቻ አለም፣ ከፍታቸው መያዝ ብቻ አለም፣ ሁሉም ነገራቸውን እንኳን ተቆጣጥሮ ከዛ በኋላ ሚና እሰ እያለ በህዝቡ ላይ ማላገጥ ጀመረ። ለእስራኤል የመጨረሻ ከምድራቸው ከመፈናቀላቸው በላይ ጠላት በእነሱ ላይ የሚያደርገው ማላገጥ በውስጣቸው የሚፈጥረውን ቁጣ አስ ጠላት እስ እያለ በነበረበት ሁኔታ ውስጥ ነው የተጨነቁበት ሁኔታ ነው። ሁኔታዎቹ በጣም አስጨናቂ ናቸው። ግን እግዚአብሔር እንደዚህ ነው። ስላለፈው ነገር አይደለም መጨነቅ፣ ሀብትም ስላደረገው ከእኛ ስላመለጠው ነገር አይደለም መጨነቅ ያለብን። ነገር ሲለወጥ፣ ሁኔታ ሲለወጥ ነገርን የሚቆጣጠር እግዚአብሔር እንዳለ ማሰብ የነገር መጀመሪያ ነው እና ምዕራፍ 36ን ስታነቡት እንደዚህ ይላል። ጠላት እሰይ ካለ በኋላ የጥንት ከፍታዎች ለእኛ ርስት ሆነዋል። ስለዚህ ትንቢት ተናገራል እግዚአብሔር ለቀሩት አሕዛብ ርስት ትሆኑ ዘንድ በዙሪያችሁ ያሉ ባድማ አድርገዋቸዋልና ውጠውማችኋልና እናንተ የተናጋሪዎች ከንፈር መተረቻ የአሕዛብ ማላገጫ ሆናችኋል። ስለ እነዚህ እናንተ የእስራኤል ተራሮች ሆይ የእግዚአብሔር ቃል ስሙ። ጌታ እግዚአብሔር ለተራሮችና ለኮረብቶች፣ ለፈሳሾች፣ ለሸለቆች፣ ለምድረ በዳዎች ባዶ ለሆኑት በዙሪያው ላሉት ለቀሩት ህዝብ ለምርኮና መሳለቂያ ለሆኑት ከተሞች እንደዚህ ይላል ስለ እናንተ። ስለዚህ እግዚአብሔር እንደዚህ ይላል ያሳድዷችሁና ይበዘብዟችሁ ዘንድ በልባቸው ሁሉ ደስታና በነፍሳቸው ንቀት ምድሬን ርስት አድርገው ለራሳቸው በሰጡ በቀሩት አሕዛብና በኤዶምያስ ሁሉ ላይ በቅንነት የሳት ተናገራለሁ። ስለዚህ ስለ እስራኤል ምድር ትንቢት ተናገር፣ ለተራሮች፣ ለኮረብቶች፣ ለፈሳሾች፣ ለሸለቆች እንደዚህ በል ጌታ እግዚአብሔር እንደዚህ ይላል እነሆ የአሕዛብን ስንፍ ስለተሸከማችሁ በቅንዓቴና በመዓቴ ተናግሬያለሁ። ስለዚህ ጌታ እግዚአብሔር እንደዚህ ይላል በዙሪያችሁ ያሉ አሕዛብ ስድባቸውን በእርግጥ ይሸከማሉ ብዬ ብያለሁ። የእስራኤል ተራሮች ሆይ እናንተ ግን ቅርንጫፎቻችሁን ታቆጠቁጣላችሁ፣ ይመጡን ዘንድ ቀርቧል፣ ለሕዝብ ለእስራኤል ፍሬያችሁን ትሰጣላችሁ ብሎ ይናገራል። እስራኤላውያኖች ይህንን ነገር ሲመለከቱ ጠላቶቻቸው ማላገጫ አድርገው በየቀኑ ሳፌዙባቸው ጠላት በእነሱ ላይ እሰይ ሲልባቸው እስራኤሎች እግዚአብሔር ምን እየሰራ ነው የሚል ጥያቄ አለ። በህይወታችን ውስጥ በጣም ልንወጣ ወደማንችለው አስጨናቂ ነገር ውስጥ መግባት ስንጀምር ሁሌ ጥያቄያችን የሚፈጠረው እግዚአብሔር ምን እየሰራ ነው? የት አለ እግዚአብሔር? እንደዚህ ስትሰቃይ፣ እንደዚህ ሲጨነቅ የኪዳን ህዝብ አይደለሁ? ጠላት ወደ ላይ እንደዚህ አለ ጭንቀትን ሲፈጥር የት አለ እግዚአብሔር ይላሉ። መጽሐፍ ቅዱሳችን ግን ሲናገር እግዚአብሔር ህዝቡ ጋር ከመሄዱ በፊት እንደዚህ አለ ለጠላቶቻቸው፣ እናንተ የእስራኤል ኮረብቶች፣ እናንተ የእስራኤል ተራሮች፣ ህዝቤን ከምርኮ ምድር የማመጣበት ጊዜ ስለደረሰ ወይናችሁ ያቆጥቁት፣ ፍሬያችሁን ስጡ፣ ምን ይሆናል? እስራኤል ይመጣል ብሎ እግዚአብሔር ኮረብቶችን ማስለቀቅ ጀመረ። እግዚአብሔር የምድሪቷን ነገር መገለባበጥ ጀመረ። ለምን? እስራኤል ከምርኮ ይመጣል፣ እስራኤል ከሄደበት መንገድ ይመለሳል። እናንተ ግን ምን አሉ? ፍሬን ለማፍራት ተዘጋጁ፣ አቆጥቁት፣ ወይኑ ይፍራ እና ምን ይሆናል? ህዝቤን እስራኤል እመልሳለሁ አለ እግዚአብሔር። ስለዚህ እግዚአብሔር እኛ ከተማረክንበት ስፍራ ወደ ፈቃዱ ወደ ነበርንበት ንብረት ወይም ወደ ተቀማነው ነገር ከመመለሱ በፊት እግዚአብሔር ምን ያደርጋል? ነገርን ያሰናዳል። ስሙ ለዘላለም ይባላል። እግዚአብሔር እኛን ሲጠራ በተሰናዳ ነገር ላይ የጠራ ነገሮች መጽሐፍ ቅዱሳችን ሲናገር በዘፍጥረት የመጀመሪያው ክፍል ላይ እግዚአብሔር ሰማይና ምድርን ፈጠረ። እግዚአብሔር በየቀኑ ደግሞ የሚያስፈልገውን ነገር ሁሉ ፈጠረ። በስድስተኛው ቀን ነገሮች ሁሉ ተፈጠሩ። ሰው ለመኖር የሚያስፈልገው ነገር በሙሉ ከተዘጋጀ በኋላ እግዚአብሔር ሰው ፈጠረ ይላል። ስለዚህ እግዚአብሔር ሁሉ ጊዜ ነገርን አዘጋጅቶ ነው እኛን ወደ ነገር ውስጥ ማስገባት የሚፈልገው። ጠላት ቢያናግጥባቸው፣ ጠላት ባንቀቸዋለሁ፣ ከዚህ በኋላ ከእኛ የሚያስጠቃችሁ ማንም የለም በሚሉበት ጊዜ እግዚአብሔር ህዝቤን እመልሳለሁ። ስለዚህ ህዝቡ ጋር ከመሄደ በፊት
የያዙትን ነገር ያስለቀቃል ስሙ ይባላል። ከጠላቶቻችሁ እጅ የተለቀቃችሁትን የተማረከባችሁን ነገር እሱን አስለቅቆ እግዚአብሔር ወደ እኛ ይመጣል ስሙ ለዘላለም ይባላል። እግዚአብሔር እነሱ አደረገ ይላል። ለተራሮች ለኮረብቶች ጠላት ይዟቸው የነበረ ነገር እግዚአብሔር መናገር ጀመረ። እሱን ካስለቀቀ በኋላ ምድሪቱን ካሰናዳ በኋላ እግዚአብሔር ወደ ህዝቡ ለመምጣት ፈለገ። ስለዚህ የምድሪቷን ዝግጅት ከቁጥር 8 እስከ 11 ላይ ስታነቡ ታገኛለች። ግን ይሄንን ማደርገው አለ እግዚአብሔር፣ ይህንን ሁሉ ነገር እያሰናዳሁት ያለሁት ስለ እናንተ ብዬ ሳይሆን ስለ ስሜ ነው አለ እግዚአብሔር። ይሄ በጣም አስደናቂ ነገር ነው። ለካ ወደ ምርኮ ሲሄዱ፣ ለካ ወደ ብዝበዛ እግዚአብሔር እንዲሄዱ ሲፈቅድ፣ እግዚአብሔር ቅጥሩ ሲያነሳና እነዚህ ህዝቦች ወደ ምርኮ ሲሄዱ እግዚአብሔር ኢንቴንሽናል ያደረገ እግዚአብሔር ነው ዝም ያላቸው። ለእስራኤል ቅጥር የነበረው እግዚአብሔር ነው። እስራኤል ሊጠብቅ የነበረ እግዚአብሔር ነው። በበደላቸው በኃጢአታቸው በእግዚአብሔር ላይ ነውር በማድረጋቸው እግዚአብሔር ጠላቶች ሲመጣ ዝም አለ። ከዚህ የተነሳ ወደ ምርኮ ምድር በምርኮ ምድር እያሉ እንኳን እግዚአብሔር ተናገረ፣ እኔ አሁን ጎበኛችሁ፣ እኔ አሁን ጠላቶቻችሁን ጥዬ እንደገና ወደ ነበረባችሁ ወደ ተነሳችሁበት ክብር እኔ ወደ ሰጠኋችሁ ክብር የምመልሳችሁ ስለ እናንተ ብዬ አይደለም፣ በአሕዛብ መካከል ስለተዋረደ ስሜ ብዬ ነው። ስለ ስሜ የምቀና ነኝ፣ ስለ ስሜ የምነሳ ነኝ። ስለዚህ አሁን የጎበኛችሁ ልጎበኛችሁ የመጣው ምድሪቷን እያስለቀው ነገሪቷን ሁሉ እያስተናገረ ያለው ስለ እናንተ ብዬ ሳይሆን ስለ ስሜ በእናንተ ስለተጠራው ስሜ ብዬ እነሳለሁ። እናንተ ባትጠሩኝም፣ እናንተ ባትፈልጉኝም፣ እግዚአብሔር ጎብኘኝ ብላችሁ ባትሉም እንኳን ስሜ በእናንተ ላይ ስለተጠረ እኔ በእናንተና በጠላቶቻችሁ መካከል እገባለሁ አለ ጌታ። አንዳንዴ እኛ ስለለመድነው ብቻ አይደለም ወገኖች፣ እግዚአብሔር ይሰራል። በእሱ ስም እኛ ስለተጠራ የእግዚአብሔር ልጆች ተብለን ስለተጠራ እግዚአብሔር ስለ እኛ ብቻ ሳይሆን ስለ ስሙ ብሎ በመካከላችን ደስ ማድረግ እና እግዚአብሔር ስለ ስሜ ብዬ እኔ እነሳለሁ አለ። አሁን ያላችሁበት ሁኔታ ወደዚህ ክብር ለመመለስ የሚያበቃ ማንነት ባይኖራችሁም እንኳን እኔ ግን መልሼ እንደገና ታሪካችሁን እቀይራለሁ። እግዚአብሔር ስለ ስሜ ብዬ ስሰራ እናንተን ከተጋዛችሁበት ከምርኮ ምድር ሳበቃችሁ አለ እግዚአብሔር ንጹሕ ውሃ ልረጫችኋለሁ። ጌታ ስሜ ምን አደርጋለሁ? ተቤዥቻችሁ እናንተን ገንዘቤ አድርጌ ለዘላለም በቤት ልትሆኑ ምን አደርጋለሁ? ንጹሕ ውሃ ልረጭባችኋለሁ። ከዛስ በኋላ ይሄ ድንጋዩ ልባችሁ በየጊዜው ለእግዚአብሔር ነገር አልረታ ያለው ልባችሁ ይሄ ድንጋዩ ልብ አወጣና የስጋ ልብ ሰጣችኋለሁ። ከዛስ መንፈሴን አኖርባችኋለሁ ጌታ ስሜ። ይሄ በጣም አስደናቂ ነገር ነው። ለካ እግዚአብሔር በሰው ተማርኮ አያውቅም። እግዚአብሔር ነው ሰውን ለራሱ ወስዶ ከዛ በኋላ የሚማርክ ሰው የሚያደርገው። አምረን አይደለም እግዚአብሔር የተቀበለን፣ ንጹሖች ሆነን አይደለም እግዚአብሔር ወደ እኛ የመጣው፣ ኃጢአተኞች ሆነን በዚህ ዓለም መንገድ በጣም ከእግዚአብሔር ጋር ጠበኛ ሆነን እግዚአብሔር ወደ እኛ መጣና በምህረት ተቀበለንና ንጹሕ ልብስ አለብሶ ንጹሕ ውሃ ረጭቶ ከዛ በኋላ ድንጋዩን ባውጥቶ የስጋ ልብ ሰጥቶ መንፈስ አድምቶ የወደደው እንዲሰራበት ፈቀደ። ስሙ ለዘላለም እግዚአብሔር እንደሱ ነው የሚያደርገው። አንዳንድ ጊዜ ሰዎች እንደዚህ ያስባሉ፣ እግዚአብሔር የሚጎበኝ እግዚአብሔር ካለሁበት ሁኔታ የሚያወጣኝ ተስተካክዬ ስጠብቀው ነው ብለው ያስባሉ። መስተካከል ክፋት የለውም፣ መዘጋጀት ክፋት የለውም። ግን ሰው እኔ ዝግጁ ነኝ ባለ ጊዜ እንኳን በእግዚአብሔር ፊት ቆሟል። መጽሐፍ ቅዱስ ሲናገር የሰው ልጅ ምንኛ ኃጢአተኛ ነው፣ ጨረቃና ከዋክብት እንኳን በእግዚአብሔር ፊት ንጹሐን አይደሉም ይላል። ስለዚህ በእግዚአብሔር ፊት መንጻት የምንችለው በክርስቶስ ብቻ ነው። ስሙ ለዘላለም ይባል። እሱ ነው ንጽህናችን፣ እሱ ነው ቅድስናችን። ከእግዚአብሔር ጋር ላለን መቀባበል እግዚአብሔር በእኛ ውስጥ ሊሰራ እድል የሚሰጠው በክርስቶስ በኩል ወደ እርሱ ስለመጣ ነው። ስሙ ይባል። ስለዚህ እግዚአብሔር እንደዚህ አደርጋለዋል። ምድሪቷን ካሰናዳው በኋላ የማደርገው አንዱ ትልቁና መሰረታዊው ነገር ወደ ህዝቤ መጥቼ ንጹሕ አረጭቼ ልባቸውን ቀይሬ በመንፈስ መሙላት ነው። ጌታ ስም ይባላል። ይሄንን አደርጋለሁ አለ እግዚአብሔር። ስሙ ለዘላለም ይባላል። እግዚአብሔር ይሄንን እንዲያደርግ ያስገደደው ነገር እኔ ስሜ በእናንተ ስለተጠራ ሰዎች የእግዚአብሔር ሰዎች ብለው ስለሚያውቋቸው በዛ ምክንያት የእኔ ስም እንዲሰጥም አልፈልግም። ሐዋርያው ጳውሎስ እንደሚል በእናንተ ምክንያት የእግዚአብሔር ስም በየቀኑ ይሆናል ይሰደባል ተብሎ እንደተጻፈ እንደዛ እንዳይ በእኛ ምክንያት እግዚአብሔር በሰው ዘንድ የሚሰጠውን ያንን መልካም ያልሆነውን ስም እግዚአብሔር እንዳይቀበል እግዚአብሔር ይሄን ታሪክ
እና እንዴት ነው እግዚአብሔር ይሄን እንደምትለው? ባለፈው እንደነገርኳችሁ አንዳንድ ነገሮች በፍጹም አይደለም። እግዚአብሔር ካለንበት ሁኔታ እንዴት ሊያወጣን እንደሚችል ቁጭ ብለን እንደሰው ብናስብ ልንረዳው ከምንችለው በላይ። ምክንያቱም ሁሉ ጊዜ እኛ ቀላሉን መንገድ ነው የምንመርጠው። በጣም ቀላል ኮስት ማያደርገን ማንነታችን ሳይነካ ነገራችን ሳይለወጥ የምንፈልገውን ነገር መቀበል የምንፈልግ ሰዎች። እግዚአብሔር ደግሞ ስሙ በእኛ ስለተጠራ አንድ ደስክ እንዳድርጓል። እሱ ሁላችን በአዲስ ኪዳን ያለን አማኞች የልጁን መልክ እንድንመስል ስለወሰነ የሚመጣበት መንገድ እኛን እየቀረፈ የልጁን መልክ ወደምንመስልበት ሁኔታ ለማምጣት ስለሆነ በጣም ቀላል የሆነ መንገድ የለም። እና እግዚአብሔር እንደዚያ ምዕራፍ 37 ላይ ናችሁ ስታነቡ እንደዚህ ይላል፣ የእግዚአብሔር እጅ በላይ ነበረ፣ እግዚአብሔር በመንፈሱ አወጣኝ፣ አጥንቶችን በሞሉበት ሸለቆ መካከል አኖረኝ ይላል። ፓወርፖይንቱ እንዲያወጣ ፈለጉ፣ ምን አይነት ፒክቸር እንዳለው እንድታዩ። ምን አይነት ምንድን ነው የሚመስለው ይሄ ሸለቆ ምንድን ነው የሚመስለው ስንል፣ በጣም ልናስበው ከምንችለው በላይ ልንጠብቀው ከምንችለው በላይ እንኳን እዛ ጋር ሄደን ትንቢት ለመናገር አይደለም በመካከሉ ለመገኘት እንኳን የሚሰቀጥጥ ስናየው ደስ የማያስብ አስክሬን የሞላበት ህዝቡ እንደዚህ አይነት ሁኔታ ውስጥ ነበር የነበረው። ተስፋ ቆርጦ ከዚህ ሁኔታ ውስጥ ልወጣ እችላለሁ ብሎ የማይልበት ሞትና መለያየት መበታተን አንዱ ከሌላው ጋር ተገጣጥሞ መቆም የነበረበት ነገር ተበታትኖ የነበረበት ሁኔታ ውስጥ ነው ያለ እና ምን አደረገ ይላል፣ የእግዚአብሔር እጅ በላይ ነበረችው። ቅድም እንዳልኳችሁ እቺ እጅ ነች ወደ ፈለገበት ስፍራ እኛን የሚያንቀሳቀስ የእግዚአብሔር እጅ ነው። ያቺ እጅ በእኛ መካከል አለች። ጌታ ስም ይባላል። ጌታ ኢየሱስ ክርስቶስ እዚህ ላችሁ እንደሆነ በእግዚአብሔር ቃል ምን አደርጋለሁ አጋንንትን አወጣለሁ አለ። ስለዚህ የእግዚአብሔር ቃል የወደደውን ነገር ማድረግ የሚችል የእግዚአብሔር እጅ እሱ በላይ ላይ ነበረ ይላል እና ምን አደረገ? በመንፈሱ አወጣኝ። ከሁኔታ ውስጥ ከነበርንበት ሁኔታ ውስጥ እግዚአብሔር አወጣኝ። ህዝቡ ያለው እንደዚህ አይነት ተስፋ መቁረጥ ውስጥ ነው። እግዚአብሔር ያንን መልእክት ሊሰጠው ሲፈልግ ከዛ ሁኔታ ውስጥ አውጥቶ ሊያሳየው የሚፈልገው ነገር ነው። እስራኤል ያለው እንደዚህ አይነት ሁኔታ ውስጥ ነው። እነዚህ አጥንቶች በህይወት ይኖራሉ ወይ ብሎ እግዚአብሔር ጠየቀ። ማን ሰው ነው አሁን ይሄንን አይቶ ያ መኖር ይችላሉ ብሎ መናገር የሚችል ማለት ነው? ይሄንን ስታ ወዲያው ይመጣላችሁ ነገር እኔ አላውቅም። እና እነሱ አለ በህይወት መኖር ይችላሉ ወይ? ጌታ ሆይ አንተ ታውቃለህ፣ ይሄ እንዴት እንደሚኖር እኔ አላውቅም፣ ግን አንተ ታውቃለህ። ይሄ ሸለቆ የሞላት እንዴት በህይወት ሊኖር ይችላል? ለሚያምን ሰው በጣም ከባድ ነው። አማኝ እንኳ ብንሆን እንደዚህ አጥን ተቆልሎ ይሄ በህይወት ይኖራሉ ሲባል የሚመጣላችሁ ምንድን ነው? ልክ እነ ማርያም እና ማርታ እንዳሉ አዎ በትንሣኤ ቀን ብለን ልንል እንችላለን። በትንሣኤ ቀን በቃ የመጨረሻው መለከት ሲነፋ ሙታን በሚነሱ ጊዜ ይነሳሉ ብለን ልንል እንችላለን። ግን እግዚአብሔር መጣና ለሕዝቅኤል እነዚህ በህይወት መኖር ይችላሉ፣ እነዚህ አጥንቶች መኖር ይችላሉ፣ አንተ ነው አንዳንድ እንደዚህ እንላለን። አሁን ያለሁበትን ችግር መውጣት እችላለሁ ወይ? አሁን ካለሁበት ሁኔታ ልወጣ እችላለሁ ወይ ብላችሁ በእናንተ ህይወት ውስጥ ያለውን የሚታየውን ነገር ስታዩ መውጫ ቀዳዳ ላይ ይታያል። ግን እግዚአብሔር አንድ ነገር ማለት ይፈልጋል። ሕዝቅኤልን የተጠቀመበት ቅድም እንደነገርኳችሁ በምርኮ ካሉ ህዝቦች መካከል ነው ሕዝቅኤል ያወጣ እና ሕዝቅኤል ልክ ሰው የነበረው አይነት ስሜት አለ። ሰው ያለው ጥያቄ ሕዝቅኤልም አለ። ግን እግዚአብሔር ታሪክ መስራት ሲፈልግ፣ እግዚአብሔር ነገር መስራት ሲፈልግ የሚያደርገው ዋናና መሰረታዊ ነገር እኛን ከህዝቡ መካከል ያወጣልና የእኛን ነገር ሊያስረሳል። ብዙ ጊዜ ችግራችን ስለ እኛ የምንጨነቅ የእግዚአብሔር ልጆቹ ነ እናንተ በዋጋ ተገዝታችኋል የራሳችሁ አይደላችሁም ተብለን ሁሌ የሚያስጨንቀን የት ነው? የእኛ ጉዳይ ነው። ስለ ሌላ ሰው አይደለም የመጀመሪያ ጭንቀታችን። ሕዝቅኤልን እግዚአብሔር ያደረገው እንደሱ ነው። የህዝቡ ችግር የእሱም ችግር ነው። ግን ከህዝቡ መካከል አወጣውና ያንተ ችግር አይደለም አሁን ጉዳዩ። አሁን ጉዳዩ የእግዚአብሔርና የህዝቡ ጉዳይ ነው። የተነሳው ስለ ስሜ ብዬ ልሰራ ነው። ስለዚህ ጉዳዩ እግዚአብሔር የሚያሳይህን ነገር አይተህ እግዚአብሔር የሚልህን ነገር ማድረግ ወደምትችልበት ማንነት ላመጣ ነው የምፈልገው። ስለዚህ በአንተ ሌላው ልለውጣ ነው። ያንተ ነገር ሳይለወጥ ያንተ ነገር ሳይሰራ በአንተ ሌሎችን መስራት እፈልጋለሁ። በአንተ ሌሎችን መድረስ እፈልጋለሁ።
እና ምን አለ? እኔ ለምሰጠ ነገር ፈልግ። እግዚአብሔር ሰው ይፈልጋል ወንጀል። እግዚአብሔር መልእክት አለው፣ ግን መልእክተኛ ይገባል። ለምን ሲባል ሁላችን በራሳችን ነገር ተይዘን ሁላችንም እንዲሆንልን የምንፈልገው ነገር አለ። ሁላችንም በእግዚአብሔር ፊት የምንጮህበት ነገር አለ። እሱ ሲመለስ ነው ልትልከኝ ትችላለህ ምንለው ብዙ ጊዜ። እግዚአብሔር ደግሞ ኖ ለአንተ ጥያቄ ሳንበልስልህ በአንተ የቃል ሰው ጥያቄ መልሼ ያንተን ታሪክ ልቀይር ይችላል። ሐዋርያው ጳውሎስ ነው ሶስት ጊዜ ጸለይኩላል። ይሄ መውጊያተን የሚ ግን ምን አሉ ሲሆ ጸጋ ይበቃል ኃይሌ በድካም ይፈጸማልና ምን አለ ከዚህ በኋላ በዚህ ጉዳይ ከዚ በኋላ ጳውሎስ በዚህ ደስ ይለኛል አለ። ለምን ሲባል ስደግም ያን ጊዜ ኃይል ይናወራል የታስ ሞኝ የሚመስል ነገር እኮ ግን በቃ ከነ ጥያቄ ሆነ ለሌላ ሰው መፍትሄ ይሆናል። እግዚአብሔር ሊሰራ ሲሆን እኛ አይደለንም መንገድ የምናስተካክለው። እግዚአብሔር ራሱ የመስራ መንገድ አለ። ግን አንድ ነገር እንድናውቅ ይፈልጋል። የእኛ ጥያቄ ከመፈታቱ በፊት እግዚአብሔር የሌሎችን ሰዎች ጥያቄ ለመፍታት እንደሚጠበቅብን እንደሚጠቀምብን እንድናስብ እግዚአብሔር ይፈልጋል። እና እንደው እግዚአብሔር እንደዚያ ነው እኔ አላውቅም ሲለው እግዚአብሔር እንደዚያ ነው የሚያውቅ ነው። ነገር እንዴት እንደሚሰራ የሚያውቅ እሱ ነው። አንዳንዴ እኮ እኛ እግዚአብሔርን ነገሮቻችን በሙሉ ደርድረን እነዚህን ነገሮች አጥብቅልኝ፣ እነዚህን ነገሮች አስተካክልኝ ነው የምንለው። ሕዝቅኤል ግን አጥንቱን ቢያሳየው በምንም ስሌት ቢያስበው በሕይወት ቢኖሩ እንደሚችሉ ማሰብ ስለማችል አንተ ታውቃለህ አሉ እግዚአብሔር። ከዛ በኋላ እግዚአብሔር እንደዚያ እንደውም እጅግ ደርቆ ነበር። እሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ጌታ እግዚአብሔር አንተ ታውቃለህ እሱም እንደዚያ አለ። በእነዚህ አጥንቶች ላይ ትንቢት ተናገር፣ እንደዚህም በላቸው። ይሄ ነው የእኛ ትልቁ ፈተና። ዮን ኪቾ የሚባሉ ኮሪያ፣ ደቡብ ኮሪያ ትልቅ ባለበቶቻችን የሚባሉ እዛ ሰው ጌታን በፎርስ ማገልገል በጀመሩ ጊዜ ሁልጊዜ የሚቀለኝ ነበር። አንድ ሰው አለ ጉንፋን ያመመ ተፈውሳል። አንድ ሰው አለ ቁርጠት የያዘ ተፈውሳል። አንድ ሰው አለ ራስ ምታት ያመመ ተፈውሳል። እንደዚህ አይነት ነገር የተለዋመ ነበር። አንድ ቀን ከፊት ለፊት አንድ ሴት አመጠው በዊልቸር ላይ ተቀመጠች ሴት ነች። ቅጥል ነገር ስልል ብላ አጥንቷ እና ከተወለደ ጀምሮ ሄዳታቅ እና በዊልቸር ላይ አስቀምጠው ፊት ለፊት አስቀምጠዋታል። ለዚች ሴትዮ ትንቢት ተናገር፣ አንቺ ሴት ተነሽና ተመላለሽ በኢየሱስ ብለ ነገራት አለኛ አለ መንፈስ ቅዱስ። ይህንንማ እንኳን እንዳለም ኢየሱስ ሊመጣ እንኳን ሊያስነሳው ይችላል። እና ሌላ ቦታ እየዞርኩ መልእክት አስተላልፋለሁ። በኋላ ፕሮግራሙን አልቆ እየተጸለየ እያለ ለፕሮግራም ለሚመራው ማይክ ሰጠውና ቀስ ብዬ በህዝቡ መካከል ሾልኪ አዳራሹ እንደወጣ ወደ ጥቁ ጋር ስደርሳለ የእግዚአብሔር መንፈስ ለዚህ ሴት ሄደህ ይሄን መልእክት ባትነግራት እድሜ ልኳን እነዚህ ሽባል መሆና እንድትቀመጥ እንደፈረድክባት ወቃለ ነው። ከዛ ሽጌ መጣሁ በማይክ ህዝቡ እየሰማ አልናገር ቀስ ብዬ በጆሮ አንቺ ሴት ብታሙ የተፈወሰሻል እና ተነሽ ስራት አለ ብያታል። ገና ዞር ብዬ ሲሄድ እሷ በፊት ብላ መዝረት ጀመረች። ጫጫታ ስሰማ ዞር ብዬ ሳል ያቺ በወልቻ የመጣችው ሴቶች ይዘለዋል። በኋላ በጣም አስደነቀኛል። በኋላ እግዚአብሔር መንፈስ እያለ መድረክ ላይ ሆነ ብትናገሩ ብዙ እጥፍ ክብር ለቤት አመጣል ነበር። አሁን ግን እኔ ምሰራ ሆንሰማ አንተ ስለኔ ፈርት መሽኩ እኛ እንደሱ ነው። አሁን ማናችን ከመካከላችን አጥንት ተደርድሮ ትንቢት ተናገር ቢባል መናገር ይቀር? በጣም ሪያሊስቲክ ነው። በእሻንን ግን እግዚአብሔር ይለዋል ትችላለህ አልችል እንግዲህ አንተ ካልቻል ግን ይችላል። ስለዚህ ይህ እንደምችል ደግሞ ላሳይ ይፈልጋል። ስለዚህ አንተ ምና ተናገር። ምን ነበር እናንተ አጥንቶች ሆይ የእግዚአብሔርን ቃል ስሙ ብለህ ንገራል። ይህ እኮ በጣም አስደናቂ ነገር ነው። እግዚአብሔር ወደ እንደዚህ አይነት መንፈሳዊ ልምምድ እንድንገባ ይፈልጋል። የእግዚአብሔር ስም የጸና ግንብ ነው። የእግዚአብሔር ስም ፈዋሽ ነው። የእግዚአብሔር ስለዚህ ጌታ በእኛ ህይወት ውስጥ ሊሰራ ሲፈልግ የማይቻል የሚመስል ነገር በፊታችን አስቀምጠው ተናገር ይላል። ቶሎ የሚመጣብ ወደ ራሳችን ነው። ምን ትላለህ አሁን ተናገረ ባይሆን ሰው ምን ይለኛል? አረ ይመጣ ሰይጣን ሁሉ ጊዜ ምንድን ነው የሚያመጣው? ጥርጥር። ይሄ ነገር ባይሳካ ከዚህ በኋላ ሰው አይሰማ፣ ይሄ ነገር ባይሆን በቃ ጉድፈል ብሎ ስለሚነግረን ምን ይላል? ሳንናገር ማለት ይፈልጋል። እግዚአብሔር መልእክተኛም መልእክትም ያለው አምላክ ነው። ስሙ ይባላል። የሚሰጠን መልእክት አንዳንድ ጊዜ ካለው ሁኔታ ጋር እንዴት ሊሆን ይችላል የሚል ሊሆን ይችላል። ግን እግዚአብሔር ተናገር ካለ ኖ ማለት የሚችል ሰው ማለት እግዚአብሔር ለዚህ ለደረቁ አጥንቶች ትንቢት
እንዲህ ተናገር ካለ ምርጫችን መናገር ነው። እግዚአብሔር እናምልኮን አማኞች ሆነ ተናገር ሲል መናገር እና ህዝቅኤል ሲናገር እንደዚህ አለ ይላል። እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንደዚህ ይላል፣ እነሆ ትንፋሽ አገባባችኋለሁ፣ በህይወት ትኖራላችሁ፣ ጅማ ትሰጣችኋለሁ፣ ስጋን አወጣባችኋለሁ፣ በእናንተም ላይ ቁርበት እዘረጋለሁ፣ ትንፋሽን አገባባችኋለሁ፣ በህይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆን ታውቃላችሁ። እንዳዘዘኝ ትንቢት ተናገርባችኋል። ጌታ ስ ምን እንዳለ እንዳዘዘኝ ትንቢት እንተናገር ለባ ለደረቁ አጥንቶች ህይወት ይዘራሉ ተብሎ የማይታሰብ ደግሞ እኮ ቀላል ነገር ትናገሩ። እንደዚህ አይነት አጥንት እያያችሁ ምን ለምን ትናገሩ? ጅማት ይገባባችኋል፣ ስጋ ትለብሳላችሁ፣ ቁርበት ትበላችሁ ላይ ይሆናል ብሎ ለእንደዚህ አይነት አጥንት መናገር ትንቢት ቀላል ግን እንዳዘዘኝ ይሄ ሲሆን ምንድን ነው አገር የሚያደርገው? ይሄ በሆነ ጊዜ እኔ እግዚአብሔር እንደሆ አውቃለሁ። በአዲስ መንገድ እግዚአብሔር ማንነቱን ለህዝብ ማስተዋወቀለ። ስለዚህ የመልእክቱ ግብ የእግዚአብሔር ማንነት መታወቅ ነው። የሚመጣው ተአምር አይደለም። ተአምር አድራጊ ማን እንደሆነ እግዚአብሔር እንደሆነ ሰዎች እንዲያውቁት፣ ይህን ሁሉ ነገር የማደርገው ውጤቱ እኔ እንድታወቅ ስለምፈል። ስለዚህ ይሄን ባደረግኩ ጊዜ እኔ እግዚአብሔር እንደሆኑ ታውቃላችሁ። ወገኖች ያበረታል። እግዚአብሔር ሲናገር እግዚአብሔር በሉ ሲል አልፈራም። አቃለው አሁን በጣም አስቸጋሪ ጊዜ ነው። ሁኔታዎች ከቁጥጥር ውጪ እየወጡ ያሉበት ጊዜ ግን እግዚአብሔር ተናገር ካለ ማን ነው? እግዚአብሔር አደርጋለሁ ካለ እግዚአብሔር እሰራለሁ ካለ የእኛን አለመቻል መጀመሪያውን ጠይቆ አልችልም ብሏል። በህይወት ይኖራል ምን ያለ በቃ ነ ከማጣ ከሆነ ያውቃለሁ አለ እግዚአብሔር። ስለዚህ የእኛን የሚያውቀው እግዚአብሔር ነው። የእሱ እውቀት ሀብትን እንዲያደርግ የእሱ የሚያውቀው እውቀት ተገልጦ በህይወት እንድናል የእሱ እውቀት የተናገረውን ነገር ሰርቶ የወደደውን ነገር አድርጎ በህይወት ማኖር እንደሚችል እንድናይና የዛ ውጤት ደግሞ እሱ እግዚአብሔር እንደሆነ መታወቅ ስለሆነ የምናደርጋቸው ነገሮች በሙሉ የእግዚአብሔር ማንነት እንዲታወቅ ነው። ስሙ ለዘላለም ዘመርን፣ ሰበክን፣ ምን አደረግን እነሱ ሁሉ ተጠቅልለው ምን ማለት ነው? የእግዚአብሔርን ማንነት መግለጥ ነው፣ ማስታወቅ ነው። ይሄ ነው እግዚአብሔር ብሎ ማሳየት ነው። መታወቅ የሚፈልግ አምላክ ነው። ስሙ ለዘላለም እሱ መልእክት ሰጥቶ እንደዚህ ይበላል እና እንዳዘዘኝም ትንቢት ተናገሩ ስናገር ድምፅ ሆነ እንዲሁም መናወጥ ሆነ ይላል። ይሄ ሰውዬ ታውታላችሁ፣ እዛ ሸለቆ ጋር ልክ እንደዚህ ነው። ውስጥ ያለ ሸለቆ ውስጥ ያለውን አጥንት ታያላችሁ። እና ልክ እንዳዘዘኝ ትንቢት ተናገሩ ይላል። ልክ ትንቢቱ ሲነጋገር ምን ሆነ? ድምፅ ሆነ ጉጉጉጉ መናወጥ ሆነ። እዛ ውስጥ ምን ተፈጠረ? እንቅስቃሴ ምን ሆኖ ነበር? ተለያይቶ የነበረ ህዝብ ነበር እስራኤል፣ ተበታትኖ የነበረ ህዝብ ነው እስራኤል። ግን ምን መሆን ጀመረ? የእግዚአብሔር ድምፅ ከመጣ እግዚአብሔር ቃል ከተናገረ ተለያይቶ የነበረ ነገር ምን መሆን ይጀምራል? ወደ አንድነት መምጣት ይጀምራል። እግዚአብሔር ሲናገር ተበታትኖ የነበረ ነገር መሰብሰብ ይጀምራል። እና ትንቢት ሲናገር ድምፅ ሆነ መናወጥ ሆነ ይላል። ፒክቸር አሉ ባይሏቸው ውስጥ ምን አይነት ነገር ከዛ በኋላ አጥንቶች ከአጥንት ጋር ተቀራረቡ፣ እነሆም አየሁ፣ እነሆም ጅንባት ነበረባቸው፣ ስጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበራቸው። አንዱ ሴት አለቀ። ምን ሆነ? እንደተናገረው ቁርበት መጣ፣ ጅንባት መጣ፣ ስጋ መጣ፣ አጥንት ተቀጣጠመ፣ ሁሉ ነገር ሆነና ቀስ ይዞ ግን ትንፋሽ ነገር እዚህ ጋር አንዳንዴ እግዚአብሔርን አናስጨርሰው በቃ አሁን ቁርበት ለብሷል እንትን ብሏል በቃ ሃሌሉያ ብለን እንድንጨፍራለን። እግዚአብሔር አንዳንዴ እግዚአብሔርን አናስጨርሰው እግዚአብሔር ሰርቶ ሊጨርስ ሲያስብ አናስጨርሰው። አንድ ጊዜ አንድ ወንድም ሲናገር ማለት አንድ ዛፍ ሀያ አለ እና ዛፍ ትንሽ ገደድ ብሎ ምን እና ከታች ደግሞ የሆነ ሰው ሊቆርጡ ሲሞክር አየ አለና በቃ እሱ ጨርሶ ዛፍ ሊወቅ ብሎ መልክቱን በራሱ መንገድ አቀረ እና ከዛ በኋላ ማነው ዛፍ ሊወቅ ይችላ በቃ ግር አቀ ከዛ እናም ዘማለት ተጭቶ ሚ
ዛፉ ተቆርጧል ወደቀ። ጠላት ዛፍ ሊቆርጥ ፈልጎ ነበር፣ ግን ዛፉ አልተቆረጠም። እና እግዚአብሔር እንደዚህ ይለው ብሎ ልክ ደርግ ሊወድቅ ኢህአዴግ ወደ ስልጣን ሊመጣ አካባቢ አገሪቷ የምትፈርስ የምትጠፋ መስላ ነበር፣ ግን አትጠፋም አትፈርስም የሚል መልክ ነው። በኋላ ሀሌሉያ በኋላ ቢሆን ታፈርስ ማለች የታስ ምድላቸው ፈልግ ነው። አንዳንድ ያናስቸሱ አንድ ነገር ስናይ ቶሎ ቸኩላል። ህዝቅኤል አልቸኮለ የተናገርከው ነገር ሁሉ ሆኗል፣ ግን ምን አለ ትንፋሽ ይላቸው። ከዛ በኋላ እግዚአብሔር ትንፋሽ አልነበረባቸውም። እሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር። ለነፋስም ጌታ እግዚአብሔር እንደዚህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህም የተገደሉት በህይወት ይኖሩ ዘንድ እፍ በልባቸው አለ። የሚቀጥለው ስቴ በምን መጥራት ነው? ህይወትን ሰጪ የሆነ መንፈስ ጌታ ስም ይባላል። ነገር ሊሰራራ ይችላል፣ ነገር ሊገጣጥም ይችላል። ህይወትን የሚሰጥ መንፈስ ግን መጠራት አለበት፣ ስሙ ይባላል። እዚህ ላቸው ደቀ መዛሙርት በጣም ዲስከሬጅ ሆኖ ጌታ ኢየሱስ ክርስቶስ ከተሰቀለ በኋላ ተስፋ ቆርጠው ወደ የስራቸው ተመለሱ ብላል እግዚአብሔር ቃል ስናገር። በኋላ ግን ኢየሱስ ክርስቶስ በየሄደበት እየተገለጠላቸው ደቀ መዛሙርቱ ኢንካር እያደረጋቸው እና ዮሐንስ ወንጌል ምዕራፍ ላይ ላይላቸው ስታለ ደቀ መዛሙርቱ ጋር መጣና ጌታ ኢየሱስ ክርስቶስ መንፈሱን ምን አለባቸው ነው? እፍ አለባቸው። ምን እንዲሆን በጣም ብዙ ውዥንብር ነገር ነበር። በጣም ብዙ የሚያደክማቸው ነገር ውስጥ ያለፉ ሰዎች ናቸው። ምን ያስፈልጋቸዋል? የእሱ መንፈስ። ስለዚህ ኢየሱስ እፋለበት ልክ እንደሱ ነው የሚያወራው። ህዝቅኤል ምንም ነገር የላቸው፣ አጥንታቸው ተገጣጥሟል፣ ጅማ ተለብሷል፣ ግን ምንም የሚታይ ነገር የለም። አይ ነፋሳት ይምጣ፣ ከአራቱ ማዕዘን ምን ይምጣ? ነፋስ ይምጣ። እነዚህ የሞቱ የተገደሉ የሚመስሉ እነሱ ምን ይሆኑ? በህይወት እንዲኖሩ መንበር ትንፋሽ እንዲገባባቸው ትንቢት ተናገር፣ እንዳዘዘኝ ትንቢት ተናገር። ትንፋሽ እንገባባቸው ያዋን ሆኑ፣ እጅግ ታላቅ ሰራዊት ሆነው በእግራቸው ቆሙ። ምን ሆነው ሰራዊት ምን ነበር ሲያ መጀመሪያ ያየ መጀመሪያ ሳይተያየው የደረሩ አጥንቶች በሸለቆ መካከል ያሉ የተበታተኑ ተስፋ የሌላቸው አሁን ምንድን ነው የምታየው? አሁን ማማየው ሰራዊት ነው። እንደተናገርከኝ ትንቢት ስናገርባቸው ምን ሆነ? መንፈስ ገባባቸው፣ ንፋስ ገባና ህይወት ሰጣቸው። ከዛ በኋላ ታላቅ ሰራዊት ነው ሆነ። እግዚአብሔር ሰውን ሲፈጥረው ይላል ከምድር አፈር አበጀውና ከዛ በኋላ እናደረገ የህይወት እስትንፋስ እፋ። ለዚህ ነው መንፈስ ቅዱስን መቃወማቸው፣ የእግዚአብሔር መንፈስ መቃወማቸው። በመንፈስ ቅዱስ ስም በጣም ብዙ ልክ ያልሆኑ ነገሮች ሊደረጉ ይችላል። በመንፈስ ቅዱስ ስም ሌብነት ሊመጣ ይችላል። በመንፈስ ቅዱስ ስም የማይገባ ከንቱ ነገር ሰዎች ሊያደርጉ ይችላሉ። ይሄ መንፈሱን እናጠፋል፣ ግን ምን እናደርጋለን? መንፈስ እንመረምር። ይሄ መንፈስ ከእግዚአብሔር ነው ከእግዚአብሔር አይደለም ብለን የመፈተሽ ስልጣን ነው የሚሰጥ። የእግዚአብሔር መንፈስ ስራ ማቆም አንችልም። ለምን? መንፈስ ቅዱስ ሆኖ እኛ ለራሳችን ኮንቪክት አድርጎ ስለ ኃጢአታችን በእግዚአብሔር ፊት ወድቀን ንስሐ እንድንገባ ያደርጋል። ስለዚህ እግዚአብሔር መንፈስ ይሰራል። መቃወም አንችልም፣ መመርመር ግን እንችላለን። ለእኛ የተሰጠን ስልጣን መመርመር። እንዳይናገሩ አፋቸውን ያዟቸው አይ ማንም ይናገር። የእኛ ድርሻ ምን ማለት ነው? መመርመር። መልካሙን ያዙ፣ ከማናቸውም ክፉ ነገር ደግሞ ምናል ራ ምንድን ነው ክፉ ነገር? ክፉ ነገር ብቻ አታስቡ። የእግዚአብሔር መንፈስ እንዳይሰራ መከላከል ክፉ ነገር። ስለዚህ ምን አታሉ? ተቃወሙ። ኢሳያስ 63 10 ላይ ሄዳችሁ ስታነቡ ስለ እስራኤል ልጆች ያነሳና መንፈስ ቅዱስን አስመረሩት። ስለዚህ ተመልሶ ጠላቱ ናቸው። እሱ ራሱን አደረጋቸው፣ ተዋጋቸው። ማ የእግዚአብሔር መንፈስ ማንን? እስራኤላውያን። ለምን አስመረሩት? ተፈታተሉት፣ አስቆጡት ይላል። ስለዚህ ራሱ መንፈስ ቅዱስ ተመልሶ ምን አደረጋቸው? ስለዚህ የእግዚአብሔር መንፈስ እንዳይዋጋ ነው ልጆች የኛ ስፍራችን ማወቅ። ያለ እግዚአብሔር መንፈስ ምን ነገር አይሰራም። መጽሐፍ ቅዱስም ሲናገር ጸጋ እንኳን የተሰጠን ከማን ነው? ከመንፈስ ቅዱስ። ስለዚህ መንፈስ ቅዱስን ሁል ጊዜ በጉባኤያችን ውስጥ አክቲቭ እንዲሆን ሁላችንም መፈለጋል። የእግዚአብሔር መንፈስ እንዲንቀሳቀስ ሁላችንም ልባችንን ለእግዚአብሔር መንፈስ ማዘጋጀት አለ። ይሄ ሲባል ግን
ዝም ብላችሁ በጭፍን ነው ማለት ይላል። ይሄንን ወርቅ የሰጠን እግዚአብሔር ቃል እግዚአብሔር ራሱ ነው ይሄን ስልጣን የሰጠን። መርኩ ፈትሹ። ለምን በቀለክ ያለው ነገር ሁሉ ለካደረ ግስ ድካለለም ስለ ከኔ ምኞት ከኔ ፍላጎት ከኔ ሐሳብ ተነስቻለሁ ከእግዚአብሔር ቃል ተነስቼ በዚህ በዚህ ምክንያት እግዚአብሔር ቃል እንደዚህ ላይ አለካለ ብዬ ለማለት ስታንዳርዱ እግዚአብሔር ቃል የኔ ፍላጎትና የኔ ስሜት ጸሎታችን የዚህ ቤተክርስቲያን ጸሎታችን የእግዚአብሔር መንፈስ በኃይል እንዲሰራ ይሄ ነው። የእግዚአብሔር መንፈስ በኃይል እንዲሰራ የፈዘዘ ኑሮ መኖር ያለ እግዚአብሔር መንፈስ ምንም ማድረግ እንደማንችል ነው። የሰው አቅም ደካማ ነው። ብርቱ የሆነ እርሱ በእኛ አልፎ እንዲሰራ ግን እንፈልጋለን። ያን ጊዜ ሬሳ የሚመስለው አጥንት የሚመስለው ነገር ሁሉ ሰራዊት ሆኖ ቆማል። ጌታ ቆመን እንሰራ